ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ ይኸውና ዳውንሎድ አድርጊልን ፉል ቲቶሪያል ባላችሁት መሰረት የሜካፕ ቲቶሪያል የምሰራውን ይዤላችሁ መጥቻለሁኝ። ዛሬ ከቅንድቤ አሰራር ጀምርላችኋለሁኝ። ያው 2022 ናቹራል ቅንድባችንን የተፈጥሮ አስመስለን መተው ነው አላማው። ስለዚህ እንደምታዩት የምጠቀመው ማይብሌን የቅንድብ አይብሮ ፔንስል ነው። ዋጋውን በጣም አፎርዴብል ነው። ቆንጆ ፔንስል ነው። ከዛ በኋላ ያው አጸዳድቻለሁኝ። የምሰራው የሜካፕ አይነት ከት ክሬስ ሉክ ይባላል። በአረንጓዴ ከለር እና እንደምታዩት ላይት በሆነ ቢጫ ከለር እና በጎልደን ሚክስ አድርጌ ነው የምሰራው። እዚህ ጋር እንደምታዩት ክሪሴን ከት አድርጌዋለሁ በኮንሲለር። ከዛ በኋላ በግሪን እንደዚህ አንግል ብረሽ ታደርጉና ግሪን ከለር እንደ አይላይነር እጠቀማለሁ። ከዛ ጎልድ አይላይነር ትንሽ ሽመር ያለው ነው እንደዚህ ከት አድርገዋለሁኝ ክሪሴን። ከዛ ይሄው ማክ ስቱዲዮ ፊክስ ፓውደር ሴት አድርገዋለሁ ሜካፔን። ይሄ አርበን ዲኬ ግሪን ከለር አይሻዶ ነው። ቆንጆ ነው፣ ፒግመንትድ ነው። ከታች አይኔ ስር ያደረግኩት። ከዛ ብለሽ ኤንዋይኤክስ ነው የተጠቀምኩት። ናቹራል ሉክ ነው የሚሰጣችሁ። ከዛ ማስካራ ፍሮማክ፣ ይሄኛው አዲስ የመጣው ማስካራቸው ነው። ቆንጆ ነው፣ አሪፍ ቮሊዩም ይሰጣል ለአይላሻችሁ። እንደምታዩት እዚህ ጋር ይሄ ፒንክ ስፕሬይ ነው። ያው ሁላችንም እናውቀዋለን፣ እናገኘዋለን በቀላሉ። ጸጉሬን ፊክስ ለማድረግ ነው የተጠቀምኩት። እዚህ ጋራ ደግሞ የተጠቀምኩት አነስታዥያ ሃይላይተር ነው። እንደዚህ ሴት አደርጋለሁኝ። ብረሹ የምጠቀማቸው የብሩሽ የሜካፕ ብሩሾች ባይ ኬኒኮል ኪምበርሊ የእሷ ብራንድ ነው። ታገኙታላችሁ። መግዛት ለምትፈልጉ ሰዎች በውስጥ መስመር አናግሩኝ። ብሩሹን በቀላሉ በእኔ በኩል ማግኘት ትችላላችሁ። ሜካፑ የውላችሁ በጣም የሚያምር ነው። ትንሽ ላይት በስቶብኛል፣ ግን በተቻለኝ በደንብ ላሳያችሁ የሞከርኩ ነው። ፋይናል ሉኩን ይሄን ይመስላል። ከት ክሬስ ሉክ ነው። ሌሎቹ ደግሞ የተጠቀምኳቸው ክሬም የሆኑ ፋውንዴሽን ወይም ኮንቶር የመሳሰሉትን ስፕሬይ ሜካፕ ፎሬቨር ነው። ሁሉንም ፎቶን አስቀምጬ የላችኋለሁ። ይሄንን ከት ክሬስ ሉክ እንደዚህ ፉል ግላም ላይክ ሁሌ የምንጠቀመው አይደለም። በቀን ስፔሻሊ አንጠቀመውም። ለቀን የሚሆን ደግሞ ሌላ ጊዜ ቀለል ያለ ናቹራል ሉክ አሳያችኋለሁ በጠየቃችሁት መሰረት። አሁን ፉል ግላም ሉክ ነው ይዤላችሁ የመጣሁት። ይሄን ይመስላል። በጣም ነው የሚያምረው። ግን ያው ላይት ያለበት ቦታ እየፈለግኩኝ ስለሆነ ፎቶውን ያስቀመጥኩላችሁ። ትንሽ በደንብ እንትን አላለም፣ ፎቶ ክሊር አልሆነም። ግን በተቻለ መጠን ይኸውና ለማሳየት እየሞከርኩኝ ነው። አውትፊቴ ብላክ ነው። ብላክ ከለር በጣም ነው የምወደው። ሶ ይህን ይመስላል። ትወዱታላችሁ። አይ ሆፕ ኢንጆይ እያደረጋችሁበት እንደሆነ እገምታለሁኝ። አሁን ደግሞ የማሳያችሁ ኦምበር ሉክ ይባላል። የከንፈር አሰራር አይነት ነው። ከአይኔ ጋራ ከለሮቹ ሴም ፋሚሊ መሆን አለባቸው። የምንጠቀማቸው ከለሮች ከሰራናቸው ከፉል ፌሳችን ጋር በጣም ፋሚሊየር መሆን አለባቸው። ስለዚህ አሁን እዚህ ጋራ የምጠቀመው ኦምበር ሉክ አሰራር ግሪን ጥቁርና በጎልድ ነው። በጣም ነው የሚያምረው። ይሄ ለፎቶሹት ብቻ ነው፣ አርገነው ወክ የምናደርግበት አይደለም። ፎቶሹት ሉክ ነው። ያው ለፎቶሹት ነው የወሰድኩት፣ ግን በጣም ነው የሚያምረው። ቀን ላይ በናቹራል ከለር ከፈለጋችሁ መጠቀም ትችላላችሁ። እንደዚህ በጣም በደመቀ ከለር ሳይሆን፣ ይሄ ለምንጠቀመው በብዛት ለፎቶሹት ሜካፕ ሉክ ነው። ኦር ስቴጅ ፋሽን ሾው እንደዛ ለመሳሰሉት ነገሮች ነው በብዛት። እና በጣም ያምራል። በጣም ነው የምወደው እኔ ራሴ። በናቹራል ሉክም አንዳንዴ ሰርቸው ለቀን እጠቀማለሁኝ። ሆፕ ትወዱ
እና ሜካፕ ቡኪንግ የጠየቃችሁኝ ልጆች ቁጥሬን አስቀምጥላችኋለሁ። በዛ መሰረት ቀጥታ መደወል ትችላላችሁ፣ ቡክ ማድረግ ትችላላችሁ። ቴንክ ዩ